መጀመሪያ እንግዲህ ለዚህ ለጉባኤው አዲስ አይደለሁም። ከዚህ በፊት አዲስ ካልሆናችሁ በስተቀር የነባሮቹ ታቁኛላችሁ። የምታወቅበትም ያው እመጣለሁ በማለት ነው። እዚህ ቤት ብዙ ታሪክ አለ፣ ብዙ ነገር አድርጎልኛል። ብዙውን እናንተ ሁለት ጊዜ መስክር ያለው አሁን ሶስተኛ ጊዜ ነው። ክብር ለሱ ይሁን፣ ክብር ለኢየሱስ ይሁን። የሆነልኝ ነገር ምን አረካት? ምን ጨመርክበት? ተልበል ንገረኝ። ህይወቷን አበላሸው። ምን አርጋ አበላሸው? ሁሉንም አበላሸው። ልጆቿንም፣ ሁሉንም፣ ዘመዶቿን ሁሉ፣ ሁሉንም፣ እሷን ሁሉ እንዲጠሏት አደረኩ። ብቻዋን አስቀራ። ብቻዋን ታለቅሳለች። ብቻዋን ለምን ትላለች? ይህን ሁሉ የሰራው አንተ ነህ። ሆናችሁ ነው ላይ ላይ ያላችሁት። ቁጥራችሁ ስንት ነው? 300 ናችሁ። ከየት ነው ተልካችሁ የመጣችሁ? ከመቀሌ። ምን አርጋት ብለው ላኳችሁ? ህይወቷን አበላሹ ብለው። ከመቀሌ የላከው ማን ነው? እርግበ ሂድና አበላሽ አለች። ከመቀሌ ድረስ አትወዳትም። እሱ አትወዳትም። አበላሸው ብላ ላከች። ተያዝኩኝ። በስንት ብር ነው የተደገማችሁት? ስንት ብር? 10,000 ብር ከፍላ አስደገመች እና ህይወቷን አበላሽ ተብለሃል። ዛሬ በጌታ በኢየሱስ ስም ሉክ ተመልከተኝ። ለይናትና ፍሪ። ከአራት ወር በፊት በውሃ የሚጸለይበት ጊዜ ነበረ። ያንን ይዤ ወደ ክፍለ ሀገር ሄድኩኝ። ደሴ ክፍለ ሀገር ማለት ነው። ኩታበር የምትባል ከተማ የአባት ውርስ ነበረኝ። ለሀያ አመት ሙሉ መከራዬን ሲያሳየኝ በፍርድ ቤት ሰልችቶኝ ሁሉ ትቼ ነበረ። በመጨረሻ በራሳቸው ፍርድ ፈረዱ። የቀረችው መሬት ደግሞ የሚገዛኝ ጠፋ። በቃ ተዘጋጋብኝ። ያንን ኦይሉንና ውሃውን ይዤ ሄርኩኝ ከዚህ ማለት ነው። ሄጄ ረጭቸው መጣሁኝ። ያንን ረጨው መጣሁኝ። እየጠበኩ የጌታን ስራ እየጠበኩ ነበረ። አሁን በመጨረሻ ደግሞ አንድ ጊዜ የጌታ የእግዚአብሔር ሰው 10,000 ብር አስገቡ ቤተሰብ የሆናችሁ ለዚህ ለቤተ ክርስቲያኑ እንትን ሲል ውስጤ ተሰበረ። ከየት አምጥቼ ነው እንግዲህ እኔ ጌታ ስጠኝና እሰጣለሁኝ ብዬ ይህንን ቃል ገባው። በመጨረሻ አሁን ባለፈው ሮብ ቀን ነው ወንድም የደወለና አረብ አንቺ ቤቱ ቦታውን የሚገዛ ሰው መጣ አለኝ። አይ ይኸው ብያለሁኝ እኮ ወንድሜ፣ ጌታ ቀንና እንትን ሰዓት አለው የሚሆንበት እንግዲህ እሱ እያየኝ ይሆናል፣ ሊሆን ይችላል አልኩት። አሁን ሮብ ነው እንደዛ ያለኝ። አርብ ዕለት የቆዳ ምንድን የእንትን ቅባት ፕሮግራም ነበር፣ አርብ ማታ በ3 ሰዓት በቀደም ማለት ነው። አርብ ዕለት አሁን አርብ ዕለት 3 ሰዓት እስከሚመጣ ድረስ ቸኮልኩኝ። ቁጭ አልኩኝ። አንድ ክፍል ቤት ነች ቤቴ፣ እዛ ውስጥ ቁጭ አልኩኝና እያየው የዚህ ቅባት ሁላችሁንም፣ አንቺ እህቴ፣ አንተ ወንድሜ፣ በቃ ለእናንተ ነው ብሎ ሲል የእግዚአብሔር ሰው ሄጀ ቴሌቪዥኑን እንዲህ አድርጌ ግጥም አድርጌ ያዝኩኝና ግንባሬን እሱ ላይ ያደረግኩት። ይሄ ዛሬ አያልፈኝም አልኩኝ። በቃ ምንም የሚያልፈኝ ነገር አይደለም፣ ጌታ አይቶኛል አልኩኝ። አሁን እንደዛ ብዬ ፕሮግራሙ አለቀ። ከዛ በኋላ ተኛው። ቅዳሜ ዕለት 5 ሰዓት አካባቢ ወንድም የደወለ 400 ብር ደግሞ እረስቸዋለሁኝ። ቶሎ ወጣውና ከቦርሳዬ እዛ ስክሪኑ እንትን ላይ ቁጭ አደረግኩት ሲጸልይ ማለት ነው የጌታ ሰው። ከዛ በኋላ ደወለና ስልክሽን ሰጥቸዋለሁ የሚገዛው ሰውዬና ይደውልልሻል አለኝ። አረ ተው አልኩት። ይሆናል ብለህ ነው? አረ ጌታ ያደርገዋል። እሱማ ይዞኛል አሁንም የተመለከተኝ ነው አልኩኝ። እንግዲህ 5 ሰዓት አካባቢ ነው። ልክ 6:30 ላይ ሲሆን በሞባይሌ ገቢ ተደረገልኝ። እዚህ ላይ መጀመሪያ ስልኩን ሳነጋግረው ስንት ላስገባልሽ ሲለኝ 100,000 ብር አልኩት። ያንን 100,000 ብር አስገባልኝ። በቃ በእንትኔ ማለት ነው ማመን ያቃተኝ ማመን እንቆቅልሽ ነው የሆነብኝ።
ወደው ጌታዬን አመሰግንና አመሰግንኩኝና ወደ ባንክ ቤት ሄድኩኝ። ባንክ ቤት ሄጄ ያንን 400 ብሩን ማስገባሁኝ። ከዛ ወደኔ ደግሞ 10 ሺህ ብሬን ይዤ ወጣሁኝ። ያንን 10 ሺህ ብር አሁን ለጌታ ይሄውና አምጥቻለሁ። ደረከ ለጌታ ከዚህ በላይ እልልታ ያለው ሰው ጭብጨባ ያለው ሰው ለማማ ጭብጭቡላችሁ። ኢየሱስ ክርስቶስ ይባረክ። ጌታ ኢየሱስ ጌታ ነው። ኢየሱስ ያድናል። ለኔ ያደረገውን ሁሉ ለእናንተም ያደርግላችሁ። አሁን በዚህ ላይ ደግሞ ልጄም ብዙ ጊዜ ይሄዳለሁኝ ከአንቺ ጋር ይለኝ ነበረ። ዛሬ እንዳጋጣሚ ይሄን ስነግረው መጣ፣ መጥቶለት ነው። የእግዚአብሔር ሰው እድሜና ጤና፣ ቤተሰቦችን፣ ልጆችን፣ ዘመንህን የተባረከ ያድርገው፣ እድሜን ረጅም ያድርገው፣ በቃ አገልግሎትህን ይባርከው። ሌላ ምለው ነገር የለኝም። በቃ ከዚህ በፊት አንዲት የፈረንጅ ሚስት እድሜ ልስጥ ያለችው እውነቷን ነው። ከእድሜ በላይ ነው። እኔ ለአንተ ምመኝልህ በቃ ለጌታ ከፍ ያለ እልልታ ጭብጨባ። ኢየሱስ ክርስቶስ ጌታ ነው። እቺ እናት የምትለውን ስሙ። ከዛ በፊት እዚህ በጣም ከባድ እስራት ነበረባት ታውቃላችሁ። ከሙስሊም ቤተሰብ ነው የመጣችው። ያኔ ተፈታች። ባሏ ለረዥም ጊዜ የከዳት ሰው ነበረች። ደውሎ አገኛት። ብዙ ታምራት የሆነላት ሴት ነች። አሁን ደግሞ ታምና ዘር በመዝራት 20 ዓመት ያልተከፈተ ፋይል ተከፍቶ እግዚአብሔር ተአምራት አድርጎልኛል ነው ያለችው። ይሄንን ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለጌታ ከፍ ያለ እልልታና ጭብጨባ። ለኢየሱስ ክብር። ኢየሱስ ክርስቶስ ዛሬ ይችላል። ኢየሱስ ያድናል፣ ያድናል። ከዚህ በላይ እልልታ ጭብጨባ፣ ጭብጨባ፣ እልልታ ጭብጨባ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። የሚገርመው ነገር ዘር ለመዝራት እንደገና ትመኝ ነበረ። ወዲያው እሱን ይዛ መጣች። እግዚአብሔር ይባረክ። ዛሬ ለአንድ ሰው ቃል አለኝ። ምን አይነት ጉዳይ ይዛችሁ እንደመጣችሁ አላቅም። ነገር ግን በጌታ በኢየሱስ ስም ዛሬ የልመናችሁ ቃል ተሰምቶ ምስክርነት ይዛችሁ ትወጣላችሁ። አሜን ካላችሁ ለአንድ ሰው ሆኗል ይሄ። በኢየሱስ ስም ጩሁና ሆነ በሉ። አሜን። እግዚአብሔር ይባርክሽ። እጆቻችሁን ዘርጉ። የጸለየችልኝ ጸሎት ደግሞ ሆኖልኛል። ባርካል ያለች አሜን በሉ። ሆኗል። አሜን። ዘርጉ እጃችሁን። ከዚህ በላይ ተአምራት ታያለች ብሏል። አሜን አሜን። ይቀጥላል ብሏል። ምን አረካት? ምን ጨመርክበት? ተልበል ንገረኝ። ህይወቷን አበላሸው። ህይወቷን አበላሸው። አዎ። ምን አርጋ አበላሸው? ሁሉንም አበላሸው። ሁሉንም አበላሸው። ልጆቿንም፣ ሁሉንም፣ ዘመዶቿን ሁሉ፣ ሁሉንም፣ እሷን ሁሉ እንዲጠሏት አደረገ። እንዲጠሏት አረከ። ብቻዋን አስቀራ። ብቻዋን ታለቅሳለች። ብቻዋን። አዎ። ለምን ትላለች? ይሄን ሁሉ የሰራው አንተ ነህ። አዎ። ሆናችሁ ነው ላይ ያላችሁት። ቁጥራችሁ ስንት ነው? 300 300 ናችሁ። ከየት ነው ተልካችሁ የመጣችሁት? ከመቀሌ። ከመቀሌ። ምን አርጋት ብለው ላኳችሁ? ህይወቷን አበላሽ አበላሽ ብለው። ከመቀሌ የላከው ማን ነው? እርግበ። እርግበ ሂድና አበላሽ አለች። አዎ። ከመቀሌ ድረስ አትወዳትም። አትወዳትም። እሱ አትወዳትም። አበላሸው ብላ ላከች። ተያዝኩኝ። በስንት ብር ነው የተደገማችሁት? ስንት ብር? 10 ሺህ ብር ከፍላ አስደገመች። እና ህይወቷን አበላሽ ተብለሃል። ዛሬ በጌታ በኢየሱስ ስም ሉክ ተመልከተኝ። ለያናትና ፍሪ እልልታ ጭብጨባ ለጌታ ክብር። ትንሽ እህቴ ትንሽ ተመልከቱ ስታለቅስ የምትከናነበውን ሻሿን አምጡላት። እዚህ ጋር የምታረገው ትንሽ እህቴ አይዞሽ፣ አታልቅሽ። ትንሽ ቁሚ። ትልቅ እናት ነች እኮ ትልቅ ሴት። የሚገርም ነው። ትንሽ እናቴ ትንሽ ትንሽ አይዞሽ፣ አይዞሽ፣ አታልቅሽ። አርጊው እላይሽ ላይ ቅድም እንዳረግሽው አርጊው፣ እንደነበረ መልሽው። ኢየሱስ ይባረክ። እህቴ ማነው ስምሽ? ባንቺ አምላክ። ባንቺ አምላክ። ከየት ሀገር መጣሽ? አዲስ አበባ ነበር። ከአዲስ አበባ ደሴ ገባሁኝ። ደሴ ገባሽ? ትዳሬን ፈትቼ ማለት ነው። ስሚ ትዳርሽን ፈተሽ? እኔ ምልሽ
የሚገርም ነው ምንድነው እምነትሽ ሙስሊም ነበርኩኝ ሙስሊም አሁንና ጣሪያን እጅ ወንድም ይወስደኝ ነበር እዛ ነበር ጌታ የተቀበልኩት ተቀበይ ብለውኝ ግን እዛም ልቀመጣልቻልኩም በቃ ወጂጂ ነው የሚለኝ በረሪ ልሻል አው ብቻዬነት ነው የምፈልገው እህቴ መቀሌ ሄደሽ ተቀለሽ አው አንድ እርግበ የምትባል ምንሽ ነች ጎረቤቴ ነች ዝንች አው ስንት ጊዜ ነው ጎረቤቴ ነበረችው አንድ 6 አመት 6 አመት አው እንዴት ነው ትጠላሻለች ትወድሻለች አትወደኝም ገና ስታይ ነው የምትጠላኝ ገና ስታይሽ ትጠላሻለች አው ተመልከቱ ሰው የሚጠላው ላይ የሚያርግ ይኸውልሽ እህቴ እርግበ የምትባል መቀሌ ላይ አንቺ ላይ ድግምት አስደርጋል በ10000 ብር የተሰራ ድግምት ايه ب 10000 ብር የተሰራው ድግምት 300 አጋንንቶች ላይ ያምጥቷል ትዳርሽን አፋታ ባዶ አረገሽ ሰው ይጣላሻል ሰው አይቀርብሽም ባዶሽን አረገሽ አሁን ያለሽው የት ነው እቴ እኔስ የካባዱ ነኝ አሁን ያለው የካባዱ ነሽ ብቻሽን በቃ ዝም ብለሽ እኔ ያንተን ከቻናል ነው ማየው የኔን ቻናል ነው የምታየው ትመጣላችሁ ስትል እኔ እመጣለሁኝ አልኩኝ ትመጣላችሁ ስል እመጣለሁ እሺ ለኔ ነገራለ ትመጣላችሁ አሁንም በኢየሱስ ስም አሜን ትመጣላችሁ ስል እኔ እሷም ደግሞ እመጣል ኦ ኢየሱስ የተባረከ ይሁን እቴ እንኳን ደስ አለሽ አሜን ዛሬ ተፈተሻል አሜን ክርስቶስ ፈተሻል አሜን የጠፋውን ነገር ሁሉ አሜን እንደገና እጅሽ ላይ መልሳል አሜን የደጋሚዎቹ ድግምት ወደነሱ ተመልሷል እግዚአብሔር አምላክ ፈተሻል እልልታ ያለው ሰው ለጌታ እልልታና ጭብጨባ እልልታ ጭብጨባ ለኢየሱስ ይያላንተ ለኔ ማን ይሆነ ጌታ ሆይ ፍቅሬ ልቤ ገዛ እግሬውና ያፊ መፍቻ የባትወታ በተለያየ እምነት ውስጥ ያላችሁ ኢየሱስ ክርስቶስ ዛሬም በስራ ላይ ነው ይፈታችኋል ነጻ ተወጣላችሁ የሚያስጨንቃችሁ የቱ ጋር ነው እኔ ችግር ያላችሁት ነገር ሁሉ ይፈታል እግዚአብሔር አምላክ ይባርካችሁ ወደዚህ ተመጣላችሁ ኢየሱስ ክርስቶስ በኃይሉ ችሎት የታሰራችሁበትን ገመድ ልክ እንደ ህቴ ይበጥስላችኋል እግዚአብሔር አምላክ የተባረከ ይልታ ያለው ሰው ለጌታ ይልታ ያምጣ አቤት ኢየሱስ ጆቻችሁን አንሱ ጌታ ሆይ በሉ እንወድሃለን ታምራትህን አሳየህን ተባረክ በሉት አሜን ማማኔ ይሄ የጌታ ኢየሱስ እልልታ ጭብጨባ ለኢየሱስ ክብር አሜን የኔን እናት ነው የምታክለው የሚገርም ነው ባዶ አርጎሽ ወልሽ በልጆችሽ ሁሉ በትንትን ያረጋ የተደረገው ነገር ነው አሁን እሱ ወጣ ማለት አንቺ ነጻ ሆንሽ ማለት አሜን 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 ጌታ ኢየሱስ ክርስቶስ ይባልልታ ጭብጨባ ለኢየሱስ ክብር ወዴ ለበል ሽል ማለት የተናንተ በሰውነቴ ገለደልክል ያንን ጋራ እንዳል ወዳርገ እንዳል ያላንተ ለኔ ማን ሆነ ጌታው ፍቅሬ ልቤ ገዛ እግሬውና ያፌ መፍቻ የማትለወጣ አሜን ማማ ብርና ወርቅ የለኝም ነገር ግን ቅባት እሰጥሻለሁ አሜን ያሽጄን ያዛት የእግዚአብሔር ቅባት ደስ ይለኛል በኢየሱስ ደስ ይለኛል በጌታ ደስ ይለኛል በኢየሱስ ደስ ይለኛል ነፍሴ ጌታን ታከብረዋለች ታከብረዋለች የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።